ይህ መልእክት በኢኩዊፕ ሚዲያ አዘጋጅነት የሚቀርብ የመጽሐፍ ቅዱስ ትምህርት ነው ለተጨማሪ መረጃና ሌሎች የማሙሻ ፈንታ ትምህርቶችን ለመከታተል በwww ማሙሻ ፈንታ ኮም እንደዚሁም በኢኩዊፕ ሚዲያ ዩቲዩብ እና ፌስቡክ ቻናሎች ያገኟቸዋል ኢየሱስ ሆይ እነኚህን ቃላት ደግሞ ያስተማርከው አንተነህ ዛሬም ጸሎትን እንድታስተምረን በመካከላችን ሆነህ እንድትመራን እንደምትናገረን ሆነን መኖር የምንችልበትን ጸጋ ጨምረህ ከቃል ጋር እንድትሰጠን የሚጸልይ ህዝብ እንድታረገን እንጸልያለን ጌታ ሆይ እንድትረዳ እንድታስተምረን መጸለይን አስተምረን ብለው ደቀ መዛሙርትህ እንደለመኑት ዛሬም ልመናችን መጸለይን አስተምረን እንዳንተ ደግሞ እንዳስተማርከው መጸለይ የምንችልበትን ጉልበት ለእያንዳንዳችን ስጠን ጊዜያችን የተባረከ ይሁንልን አንተ ራስ በመንፈስህ እንድታስተምረን በመካከላችን እንድትገለጥ እንጸለያለን በጌታ በኢየሱስ ክርስቶስ ስም አሜን ዛሬ በዜማ ነው እንግዲህ የተነበበላችሁ የምንመለከተው የእግዚአብሔር ቃል ክፍል ማቴዎስ ወንጌል ምዕራፍ ስድስት ከቁጥር ዘጠ ጀምሮ እስከ ቁጥር 13 ድረስ ነው ወንበሮቻችን ስለሌሉ ያው መጽሐፍቱ የሉም ግን እንደምንም ካገኛችሁ በቃል የምናውቀው የተለመደ ያ የጌታችን ያስተማረው ጸሎት ስለሆነ ብዙ ለማወቅ በጣም አስቸጋሪ አይደለም ምናቀው ነው አብዛኞቻችን ምናልባት በቃላችን ማለት የምንችለው የመጽሐፍ ቅዱስ ክፍል ነው እሱን ነው ዛሬ የምንጀምረው ምዕራፍ ስድስት ግን ትንሽ ለማያያዝ ያህል እንግዲህ ምዕራፍ አምስት ጀምሮ እስከ ምዕራፍ ሰባት ድረስ ማቴዎስ ወንጌል የተራራው ስብከት የተራራው ትምህርት የምንለው ነው በተለይ ደግሞ ምዕራፍ አምስት አብራችሁን ለነበራችሁ ሰዎች የእግዚአብሔር ጽድቅ ከህጉ አንጻር ነው ከህጉ አንጻር ከቀደመው ህግ አንጻር የእግዚአብሔር ጽድቅ እንዴት እንደሚታይ ጌታ ኢየሱስ ጌታ ኢየሱስ ያስተማረው ነው ህግን እና ነቢያትን ለመፈጸም ነው ኢየሱስ እና እሱ እንዴት እንደሚታይ ጽድቅን ከህጉ አንጻር ያየበት ሲሆን ምራፍ ስድስት ደግሞ ከአብርሽ ጋር የጀመር ነው ከጥቂት ሳምንታት በፊት ደግሞ የእግዚአብሔር ደግሞ ጽድቅ ያደርጓቸው ከነበሩ ሃይማኖታዊ ስርዓቶች አንጻር ነው እንዴት እንደሚታይ ሃይማኖታዊ ስርዓቶች ስለነበሯቸው ሃይማኖታዊ ዲዩቲ ስለነበራቸው የእግዚአብሔር ጽድቅ ከእሱ አንጻር እንዴት ይታያል የሚለውን ነው ጀምረነዋል ኦሬዲ አንድ ሁለት አንቀጾችን ልንሄድባቸው ሞክረናል እንደምታስታውሱት ምራፍ ስድስት ላይ የተወሰኑ የአይሁድ ሃይማኖታዊ ስርዓቶችን የሚፈጽሟቸው ሃይማኖታዊ ድርጊቶችን በመውሰድ ደግሞ በክርስቶስ እንዴት እንደሚታዩ ጌታ ኢየሱስ በስልጣን ያስተማረበት ነው ለምሳሌ ምዕራፍ ስድስት የመጀመሪያው ቁጥር አይታችሁ እንደሆነ ቁጥር አንድና ቁጥር ሁለት ላይ ሰምጽዋት አንስተን ተምረናል አብርሽ አስተምሮናል ምጽዋትን በተመለከተ ለታይታ አይሁን ልባችን ለታይታ አይሁን በሰው ለመደነቅ አይሁን ዋጋችንን ከሰው ሳይሆን ከእግዚአብሔር ንቀበል በስውር አርገው በስውር የሚያይ አባት በግልጥ ይከፍልሃል ነኝ መሳሰሉትን ለማየት ሞክረናል ጸሎትንም ጀምረን ነበር የጌታ ኢየሱስ አፕሮች እንግዲህ የነበራችሁ ታስታውሳላችሁ እንዴት አናርገው ብሎ የጀምርና እንዴት እናርገው ነው ባለፈው ስንማር ትዚላችሁ ነው እንዴ ለምሳሌ ምጽዋትን አታርጉ አደለም ስትመጣውቱ ስትሰጡ ነው ደቀ መዛሙርት ይሰጣሉ ደቀ መዛሙርት ይረዳሉ ደቀ መዛሙርት ምጽዋት ያደርጋሉ ግን ምጽዋት ስታደርጉ እንደዚህ አታርጉ በምን መልኩ የልባችሁ ሞቲቭ የልባችሁ አስተሳሰብ በሰው ለመታየት አይሁን በሰው ለመደነቅ አይሁን በአደባባይ ለመታየት አይሁን በስውር አርጉት በስውር የሚያባት ደግሞ በግልጥ ምን ያርጋል ይከፍልሃል ሶ ጸሎት ነው ጸሎት ደግሞ ከዛ ቀጥሎ ቁጥር ሶስት ቁጥር አራት ካስታወሳችሁ ጸሎትንም እንዴት አንጸል እና እንዴት እንጸል ነው እንዴት አንጸልይ እንዴት እንጸልይ ነው ደቀ መዛሙርት ይጸልያሉ ይጾሙማል ይህን ትንሽ ለማጠንከር ሞክራሉ ዛሬም ደቀ መዛሙርት እንዴ ላይ ጸልዩ ይችላል ይሆናል ብሎ አልተጠራጠረም ጌታ ኢየሱስ ስትጸልዩ ነው ስትጸልዩ እንደዚህ አትጸልዩ እንደዚህ ጸልዩ ስትጦሙ ጾም ፋስቲንግ እንደዚህ አትጾሙ እንደዚህ ደግሞ ጾሙ ነው የጌታችን ትምህርት እንዴት አናርገው እንዴት እናርገው እንዴት አንጸልይ እንዴት እንጸልይ ነው ጸሎትም ለታይታ አይሁን በአደባባይ አይሁን በአደባባይ አትጸልዩ ሳይሆን ለአደባባይ ፍጆታ አይሁን የሰውን አድናቆት ለማግኘት አይሁን አይገርምም የሰው ልብ በጣም ጠንካራ ነው በጸሎት እንኳን መደነቅ የሚፈልግ ማንነት አለን ማለት አጠላለዩ በመባል ማለት ከውስጣችን መርዙ መውጣት አለበት ከጸሎት እንኳን አትሊስት ገንዘብ ከዚህ አውጥተን ስንሰጥ እሺ ጸሎት ያለማመን አድናቆት የማግኘት ማንነት አለን ማለት ከሌ ሲጸልይ ለመባል ማለት አይሁን በአደባባይ አትጸልዩ አይደለም ጌታችንን በአደባባይ ጸልዩዋል ሐዋርያቱን በአደባባይ ጸልዩዋል የልባችን የውስጥ አስተሳሰብ ግን ጸሎት ወደ ላይ ዋጋን ወደሚከፍለው ወደ ላይ በልብህ ወደ ላይ ና በስውር የሚያይ አባት ደግሞ በግልጽ ምን ያደርጋል ከፍልሃል አይተናል ከዛ ወደ መጨረሻ የተነሳው ደግሞ ያው ስትጸልዩ ሁለት ነገሮች ነው አስወግዱ ያለው ኢየሱስ አንደኛው የዚህ የፈሪሳውያን አይነቱ ለመደነቅ በየአደባባዩ በየመንገድ ማዘኑ የጸሎት ሰዎች መሆናቸውን ለማሳየት የሚያረጉት ነው ሁለተኛው ግን ደግሞ የአህዛብ ነው አዛብ ደግሞ አዛብ ማለት ከአይሁድ ውጭ ያለው ህብረተሰብ ማለት ነው አምላካቸው በጣም በጨቀጨቁጥ ቁጥር የሚሰማ ስለሚመስላቸው በከንቱ አትደጋግሙ እንደነሱ በከንቱ ዝም ብሎ ከንቱ ቃላት አትደጋግሙ ሸክም የሌለው ድግግሞች አይሁን ሸክም የሌለው የቃላት ድግግሞች አይሁን በአንድ ነገር አጥብቆ መጸለይን እየተቃወመ አይደለም ኢየሱስ ይህን ታውቃላችሁ ናንተ በአንድ ነገር ደጋግሞ መጸለይን አጥብቆ መጸለይን ጌታችን አይቃወምም እንዲያውም ቅዱስ መጽሐፍ ሳታቋርጡ ጸልዩ ይላል ሳናቋርጥ ማሳሰብ ይሄ የጸሎት አንዱ አካል ነው ሉቃስ ወንጌል ምዕራፍ 1ራ8ምንትም ያስተማረው በቃስ ክጅቺ ማለት በጣም ጥሩ ነው በጸሎት ሳናቋረጥ ማለት ነው ግን በሸክም በመደጋገም የማናስባቸውን ቃላት በመደጋገም አይሆን በቃላት ድግግሞች አይሆን ሸክም የሌለው ድግግሞች አይሆን እዛ ላይንው ያቆም ነው ሶ እንዴት አንጸል ለታይታ አይሆን እንዴት አንጸልይ ባዶ ሸክም አልባ የሆነ የቃላት ድግግሞች አይሆን እንዴት እንጸል ምን እንጸይ እሱ ነው ዛሬ መጀመሪያ ደረጃ ጸሎትን መማር በጣም ጥሩ ነው ጸሎት የምንማረው ነው ማለት ነው አንዳንድ ሰው መንፈሳዊ ነገር የምንማረው አይመስለውም። ጸሎት ደሞ ጸሎት ነው ጸሎትን አስተምረን ሲሉት ሉቃስ 11 ላይ ኢንፋክት የጌታችን ጸሎት ብለን እንጠራውን ጌታችን ያስተማረውን ጸሎት ይሄ አባታችን ወይ ጸሎትን ጌታ ኢየሱስ ሉቃስ ወንጌል ላይ ስናነብ ያስተማረው አስተምረን በለውት ነው እንዴት ጸሎት እንዴት ጸሎት አላለም ጸሎት ምን ነው ምን ማለት ነው አንዳንዶቻችሁ በጣም መስማት አለብን እኔንም ጨምሮ ማለት ማስተካከል ያለብንን ማስተካከል አለብን ማመልከቻ እንኳን ለባለስልጣናት አስተካክለን ነው የምናስገባው ማለት አስተካክሎ ኮሬክት ማድረግ በጣም ያስፈልጋል የለመደብንን እየሆንን አዲስ ነገር መጠበቅ የለብንም ኢንፋክት ሰው አእምሮ ጎደለው የሚባለው የለመደበትን እያረጋ አዲስ ነገር ሲጠብቅ ነው ይባላል የለመደብንን እያደረገን መጠበቅ የለብንም ምንድን ነው እግዚአብሔር እንዴት እንድንጸል ይፈልጋል ነው ነው በመጀመሪያ ደረጃ ወገኖች ይሄ በሸክም ነው የምነግራችሁ በመጀመሪያ ደረጃ ምዕራፍ ስድስት ቁጥር ዘጠኝ ጀምሮ ጌታችን ባስተማረው እንግዲህ መጽሐፍ ቅዱስ ቢኖራችሁ በጣም ጥሩ ነበር እንግዲህ እናንተስ እንዲጸልዩ ይላል እንግዲህ እናንተስ እንዲህ ጸልዩ እንዲህን እንመጣበታለን እንዲህ ማለት ይሄንን ማለቱ ነው እንዲህ ማለት ይሄንን ጸልዩ ነው ግን እናንተ ስት እንዲህ ጸልዩ ነው እና ትልቁ ኃይለ ቃል ጸልዩ ነው ጸልዩ ግን እንዲህ ጸልዩ ነ ስትጸልዩ ቁጥር አምስት ስትጾሙ ቁጥር 16 የእግዚአብሔር ህዝብ የጸሎት ህዝብ ነው አንደኛ ተሰሎንቄ ምራፍ 5 ቁጥር 17 ሳታቋርጡ ጸልዩ በልመና አስተውቁ ለእግዚአብሔር የኢንፋክት ጳውሎስ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 ላይ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ይሄ ነው ለይወታችሁ ይላል የእግዚአብሔር ፈቃድ ይሄ ነው ምን ሳታቋርጡ ጸልዩ ያቆም ምዕራፍ 5 ቁጥር 17 ታቆታላችሁ እናንተ የጻድቅ ሰው ጸሎት በስራዋ ምን ታደርጋለች እጅግ ኃይል ታደርጋለች እግዚአብሔር ጸሎትን የሚሰማ አምላክ ነው በጸሎት የሚሰራ አምላክ ነው እና ጸልዩ ከማየታችን በፊት ጸልዩ ነው መልክቱ እግዚአብሔር ጸሎትን የሚመልስ የጻድቅ ሰው ጸሎት በስራው አጅግ ኃይል የምታደርግ እግዚአብሔር ሊሰራ የመረጠበት ኦርዴን ያደረገው አሰራሩ ነው በመጠየቅ ነው የምንቀበለው በመጠየቅ ነው እግዚአብሔር የሚሰራው ለምኑ ይሰጣችሁማ ነው ስለ ጸሎት መማር ግቡ መጸለይ ነው ይሄን ስለ ጸሎት መማር ግቡ ጸሎትን መሸምደድ አይደለም ስለ ጸሎት መማር ግቡ ካስጠለየን ነው ስለ ጸሎት ተምረን ካራን በረከከን አልተማርንም ስለ ጸሎት አስተምሮ ጸልዩ ብሎ ነው የጨረሰው ኢየሱስ ጸሎትን አስተምረን አሉት ጸሎትን አስተማራቸው ከዚያስ ለምኑ ይሰጣቸው መስጊያን አንኳኩ ይከፈትላችኋል የሚጸልይ ህዝብ እግዚአብሔር ቢያረጋ ጌታ ኢየሱስ መቅደሱን ሲያጠራ በቤተመቅደሱ መቅደሱ ቆሽሾ በመጣ ጊዜ ሲያጠራ ቤቴ የጸሎት ቤት ይባላል ቤቴ የጸሎት ቤት መቅደሱ የጸሎት ቤት ነው ያዕቆብ ምዕራፍ 1 ቁጥር 17 በጎ ስጦታ በጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ናቸው ይላል ስጦታ ዝም ብሎ ሳይሆን በጎ ስጦታ ለልጆች ታስበው የሚሰጥ ስጦታ ማለት ነው ስጦታ የትም ሊገኝ ይችላል የሚጎዳቸው የሚጎዳም ነገር ይገኝ ይሆናል ስለትም ይገኝ ይሆናል ግን በጎ ስጦታ የማይጎዳን ስጦታ ፍጹም በረከት እሱን የምናገኝበት ዘመን ቢሆንልን ፍጹም የሆነ በረከት ከላይ ነው ይላል መለወጥ በእርሱ ዘንድ ከሌለ ከእግዚአብሔር ነው ከእግዚአብሔር እጅ እየተቀበልን እንድንኖር ነው የተጠራ ነው እኛ በእግዚአብሔር ላይ ዲፔንደንት እንድንሆን ነው የተጠራ ነው እኛ ህዝብ በእስራኤልን እግዚአብሔር በምድረ በዳ ሲመራው እኔ በጣም የሚገርመኝ ሲነጫነጩ ምግብ አንሶ ምግብ የለም ብለው ሲነጫነጩ ልትገሉን ነው ያመጣችሁ ሲል እግዚአብሔር አንበሸበሸ ማለት ነው አንበሸበሸ መናሁን አወረደ ማለት ነው እና እግዚአብሔር መናሁን ሲያወርድላቸው በጣም የሚገርመኝ ነገር በእያንዳንዷ ዕለት የሚበቃውን ያህል ቤተሰብ እንዲወስድ አረገ ማለት ማለት አትረፍርፎት ግን ሚበቃችሁን ያህል ለየለቱ ከዛ አንዳንድ ሰገብገብ ያሉ ሰዎች አይ አይታወቅም ብለው ጠቅጠቅ አድርገው ነበር በነጋታው ጥቂት የወሰደም አልጎደለበትም ብዙ የወሰደም ደግሞ ተበላሽ አላተረፍ ከዛ የሚቀጥለውም ቀን ሲመጡ የየቀኗል ያ ሁሉ ዘመን መና ሲያወርድ እግዚአብሔር የየለቷን እና ኒ ጊዜ ቁጭ ብዬ ለማሰሞቅ ለምንድን ነው ያላጠረው አምላክ ዝምብላችሁ ብላችሁ በግፉ በገፉ ሰዱ ያላለው ብዬ ለማሰላሰል ሞክር ያለሁ አይ ቲንክ እግዚአብሔር በየለቱ ፊታችንን ሲያይደስ ይለዋል አይ እግዚአብሔር በየለቱ ጸልየን ስንቀበል ጸልየን ስንቀበል ጸልየን ሲሆንልን ከእጆቹ ስንቀበል የእኛን እንዳይመስለን ፎር ግራንትድ እንዳንወስደው እየጸለየ የሚቀበል ህዝብ እግዚአብሔር ያርጋችሁ ከጸሎት የማይጠፋ በግል ጸሎት በኮርፖሬት ጸሎት የማይጠፋ እግዚአብሔር የሚሰራው በጸሎት ስለሆነ ፈልጉ አላችሁ ለምኑ ይሰጣችኋል እግዚአብሔር የሚሰራው በሱ ነው ኃይል የሚገለጠው በሱ ነው እና በግልም በጋራም የሚጸልይ ማህበረሰብ ስለ ጸሎት የሸመደደ ማህበረሰብ ሳይሆን ጸሎትን የሚጸልይ የሚንበረከክ የሚጸልይ ፊቱን የሚፈልግ በጸሎት የእግዚአብሔርን ኃይል የሚለማመድ ህዝብ እግዚአብሔር እንዲያደረግን እግዚአብሔር የሰራባቸው እኔ አላደክማቸው መጽሐፍ ቅዱስ ላይ አብሪሽን በጣም አስተምሮናል በእግዚአብሔር ቃል ውስጥ እግዚአብሔር በኃይል የተገለጠባቸው ስፍራዎች የጸሎት መልሶች ናቸው የእግዚአብሔር ጉብኝቶች በሙሉ የጸሎት መልሶች ናቸው የሚያምጡ ሰዎች ነበሩ የሚያምጡ ሰዎች መልስ እኮ ነው እኛ አሁን እንደ ሪቫይቫል የምናነበው ሳሙኤል የህዝብ እስራኤል የጉብኝት ምክንያት የሆነ ሳሙኤል እኮ የምጥ ውጤት ነው የጸሎትና የምጥ በቤተ መቅደስ ውስጥ እንደ ሰካራ እስክትታይ ድረስ አንዲት መካን ያማጠችው ምጥ የእስራኤል መልስ ነበር ለካ የጉብኝቷ ጅማሬ ነበር አስደናቂ ካህን ነበር ስንጸልይ ምን እንደምንቀበል አናቀው ምንሞች እናቶች እግዚአብሔር የሰራው በጸሎት የጻድቅ ሰው ጸሎት ምሳሌ አድርጎ የሚያነሳው ኤልያስ አሁን የጸሎት ሰው ነበር ወደ እግዚአብሔር ጸለየ እሳትን አወረደ ወደ እግዚአብሔር ፀሌ ሰማያትን ከፈተ ሰማያትን ዘጋ ወደ እግዚአብሔር ጸለየ እግዚአብሔር ጸሎትን ይሰማል የሚጸልይ በታሪክ ውስጥም ስታይ ወንድሞች እህቶቼ በጣም ብዙ ሰው አሁን ስለ ሪቫይቫል ያወራል ይመኛልም እኔን ጨምሮ እግዚአብሔር እንዲያነቃካን እግዚአብሔር እንዲጎበኘን ዝም ብሎ አይሆንም ዝም ብሎ አይሆንም የጸሎት መልስ ነው ሪቫይቫል የጸሎት መልስ ነው ጉብኝት የጸሎት መልስ ነው የልብ መዘጋጀት ከሰው ነው ጥማት ከሰው ነው ፍለጋ ከሰው ነው በርማንቋቋት ከሰው ነው እግዚአብሔርን ደጅ መጥናት ከሰው ነው የምላስ መልስ ደግሞ ከእግዚአብሔር ነው ለዜናው ዘማሪው ቆይቼ እግዚአብሔርን ደጅ ጠናውት ይላል ቆይቼ የሚለው ቃል እዚያው አልጠፋ ብዬ ማለት ነው ክችች ብዬ ማለት ቆይቼ ጌታዊ ባርከኝ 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 ብሎ ብድግ ሳይሆን ቆይቼ እዛው ጠብቄ ማለት ደጅ ጠናሁት እርሱም ዘንበል ላለልኝ ጩኸቴንም ሰማኝ የምናመልከው አምላክ የሚሰማ አምላክ የሚመልስ አምላክ የኤልያስ አምላክ ስለሆነ ጸሎት ጸሎት ከቤተ ክርስቲያን ሲጠፋ መጨነቅ መቻል አለብን ጸሎት ከህይወታችን ሲጠፋ መጨነቅ መቻል አለብን የጸሎትን ህይወት እግዚአብሔር ቢያትረፈርፍልን ብዬ እለምናለሁ ስትጸልዩ ነው እንጂ ከጸልያችሁ አይደለም። ጸልዩ ፀልዩ ሉቃስ 22 ላይ ጌታችን ወደ መስቀሉ በተጠጋ ቁጥር በጣም አብዝቶ ይጸልይ ነበር ይላል አይ ወደ መስቀሉ በተጠጋ ቁጥር አጥብቆ ይጸልይ ነበር ይላል ሉቃስ ሲጽፍ እኔ እንደማስበው የደቀ መዛሙርቱን ስሜትና የኢየሱስን ስሜት አነጻጽሮ ይጻፈልን ነው የሚመስለኝ ምን አለ በሉ ወደ ፈተና እንዳትገቡ ትጉና ጸልዩ አላቸው እና እሱ ከእነርሱ ራቅ ብሎ መጸለይ ጀመረ እና አጸላለዩን ሲነግረን በፍርሃት ሲያጣጠር ሳለ አብዝቶ ይጸልይ ነበር ይላል አጥብቆ በፍርሃት ሲያጣጠር ሳለ አብዝቶ አጥብቆ ይጸልይ ነበር በጣም ምን ማለት ነው ፍርሃቱ በጣም በጨመረ ቁጥር ጌታችን ሰው ስለሆነ ማለት ነው ፍርሃቱ በጣም በጨመረ ቁጥር ያችን ጽዋ ለመጠጣት አጥብቆ ይጸልይ ነበር እና እግዚአብሔርም መለሰለት በነገራችን ላይ አባት ሆይ ቢቻ ልይች ጽዋ ትለፍ ግን በቃ ፈቃደ ይሁን እንማረዋለን ፈቃደ ይሁን ሲል ፈቃዱ ሆነ እግዚአብሔር አይ ጠጣት ጽዋን ጠጣት ስለኛ ማለት ነው ግን የሚያበረታው መልአክ ታየው ይላል እግዚአብሔር ጸሎትን የሚሰማ መልአክ ስለሆነ ዝቅ ብሎ ልቋስ ስለ ደቀ መዛሙርቱ ሲናገር እነርሱ ደግሞ ከፍርሃታቸው የተነሳ ከጭንቀታቸው የተነሳ ተኝተው አገኛቸው ይላል ኔ በጣም ይገርመኛል ራሱ ቃሉ ራሱ አብሮ አይሄድም እሱ ፍርሃቱ በጣም አስጸለየ እነሱ ፍርሃታቸው በጣም አስተኛቸው ከነ ጭንቀታቸው ተኙ ይላል ከጭንቀታቸው የተነሳ ከፍራታቸው የተነሳ ተኝተው ሲያገኝ እሱ ራሱ ገረመው እንዲያው ለአንዲት ሰዓት እንኳን መትጋት እንዴት አቃታችሁ ወንድሞቼ እህቶቼ ከነ ጭንቀታችን ከነ የመተኛት ህይወት በጣም አደገኛ ህይወት ጭንቀት ተሻክሞ ግን ወደ እግዚአብሔር አለመጮህ ህይወት ማለት ነው ይህም ብዙ ይበቃናል ከዚህ በላይ ክርስቲያኖች እንዳይወሰድብን መጠንቀቅ ያለብን በጣም ትልቁ ትሬጀር የጸሎት ህይወት ለምኖ ከእግዚአብሔር የመቀበል ህይወት ወንጌልንም ክርስትናንም እዚህ ያደረሰው የሚጸልዩ ሰዎች የሚመረከኩ ሰዎች ውጤት ስለሆነ እየተወሰደ ስለሆነ እየተሸረሸረ ስለሆነ አለምም ግራ ገብቷታል በጣም ግራ ገብቷታል እና አይዶን ነው ጸሎትን ለማናናቅ ይሁን አይዶን አይታቸው ይሆናለም አንድ መጽሐፍ ነበረች እዚህ አዲስ አበባ ውስጥ በጣም የምትሸጥ የነበረው እንዴ እየታተመች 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 የታተመች ምትሸጥ በቃ ማስተዋወቂያ ነው ዛሬ ድረስ ለመጠንቀቅ ሞክር ነበር አሁን ግን ሪቫይቫሉ ስለመጣ እንድትጠነቀቁ ወጣቶች ዘ ሴክሬት የምትባል አንዲት የኒው ኤጅ ሙቭመንት የአዲሱ ዘመን እንቅስቃሴ መጽሐፍ መቼም ከህንድም እየታተመች ከዚህም እየታተመች ተሰራጭታ ነበር አዲሱ ዘመን እንቅስቃሴ ኒው ኤጅ ሙቭመንት ሃይማኖት ነው እናንተ ታውቃላችሁ እሰር ልጅን ፐርሰናል የሆነውን አምላክ አውጥቶ የሚጥል ግን ሃይማኖት ነው ድርጅት የለውም ሶ ሄደን ልንከሰ አንችልም የተቋቋመበት ቦታ የለም ማቋቋሚያ ሰነድ የለውም አይቋቋምም ዝም ብሎ ነው የሚገባው በየቦታው ነው የሚገባው እንደ ይቅርታ ስለ ቃሉ ግን አሁን ኮምፒውተራችን ምናምን ብርዝ ይላል እንዳለ ሲስተሙ እናንተ ቫይረስ ምናምትሉት ማ ያላቀም ቫይረስ ማቀ ጉንፋን ነው ግን ይገባና ሃርድዌር ሁሉ ሁሉ ጋር ይሰራጫል በየፋይላችሁ ይገባል በየሃርድ በሃርድዌሩ በሶፍትዌሩ በመናምኑ ይገባል አፕሊኬሽኑ ተቀላል ይገባና ኮምፒውተር ይበርዘዋል። የት ነው ያለው ስትለው ሁሉ ጋር ነው ገብቶ ይበተናል አዲሱ ዘመን እንቅስቃሴ ምልክ እንደዛ ነው ገብቶ ይበተናል የለም የተቋቋመ ባንዲራው ለብል እኔ እኮ አዲሱ ዘመን እንቅስቃሴ ነኝ አይላችሁም የማይገባበት ቦታ የለም። መንግስት ተቋማት ይገባል ሃይማኖት ተቋማት ይገባል የቢዝነስ ተቋማት ይገባል ፍልስፍና ሆኖ ይመጣል ደንበኛ ሪሊጅን ነው እና አትንሽ ሪቫይቭ ያረገ መሰለኛ ሀገር ትንሽ ሳይመች ደግሞ አይቀርም ቁጭ ብሎ ለሚያሰላስለው ሰው ይመቻል እና በአምላክ ቦታ አይሲ ፐርሰናል አምላክ አያምንም ይሄ ማውቃ ወጣቶች ፐርሰናል ጋድ አያምንም አንድ አምላክ አያምንም አንድ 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 እውነት አያምንም ሁሉ እውነት ነው እና ለሁሉ እንደሚመች ነው እና በአምላክ በእግዚአብሔር ጸሎትን በሚመልሰው በእግዚአብሔር ፋንታ አንድ ዩኒቨርስ የሚባል የምትባል አይዶን ኖ ፐርሰን ስለ ዩኒቨርስ አለ እሺ በጸሎት ፋንታ መሳብ ነው የመሳብ ህግ ነው የምትለው መጽሐፏ ራሷ ዘ ሎ ኦፍ አትራክሽን ነው ምን ማለት ነው አትራክሽን አይገርምም የጸሎት ካውንተርፊት ወደ ፐርሰናል አምላክ ተጠግተ ደጅጠን ተመቀበል ሳይሆን ት ለምን ፐርሶናል አመላክ የለም ም የምታደረገው ዝም ብለ ሎ የምትፈልገውን ሳበው እንኳን ዘንቦብሽ እንደሚባለው እዚህ ሀገር እንኳን እንደዚህ አይነት ቁጭ የሚያደረግ አነቃቂ መቶ ቁጭ ለማለት የተነቃቃነን ሬዲ እሺ በቃ ቁጭ ሳበው ኬት ነው የምስበው ዩኒቨርስ ትሰጣለች ትለቃለች ፐርሰን አደለች አንቺ ያልኳት እኔ ነኝ ራሱ እንዲሁም በግድ ሽዝኖ ፐርሰን ይዝኖ ፐርሰን ፐርሰናል የምታንኳኳው የምትለምነው የሚናገረው የምትሰማው ስሜት ያል አደለም እሺ ሳሙኤል ይዛለች ያንተን ሀብት የሆነ ቦታ ይዛለች ያንተን ብር የሆነ ቦታ ይዛለች ያንተን ስኬት እሺ ሳብ ካም ን እንዳትታለሉ እንዳትታለሉ እኔ እንደዚህ አይነት እንቅስቃሴዎችና አዲሱ አዲሱ ዘመን እንቅስቃሴና የእምነት እንቅስቃሴ አንድ አይነት ነገር ናቸው ይሄኛው ኢየሱስ ይላል አንድ አይነት ነገር ናቸው በግራና በቀኝ ነው ተወጥራችሁ ያላችሁት ይሄኛው የእምነት ቃል ተናገር ይለቃል ይልሃል እግዚአብሔርን ታስለቀቀው ይመስል ልዑል አምላክ እንዴው ባይሆን በግድ ማስለቀቅ ከሆነ ዩኒቨርስ የምትባለው ትሻል እንደሆነ እንዴት አርገነ ልዑል አምላክ የሚለቀው እጁን የምታስተመዝዘው እስኛ ማግኔቲክ በሆነ ስልጣን ራሳችንን አምላክ አድርገን እንድንስብና እንድንሳሳብ የተጠራን ሰዎች አደለን በእግዚአብሔር ላይ ተጠግተን ልዑል የሆነ አምላክ ፐርሰናል ጋድ አባ አባት ብዬ የምጠራው የሚናገረኝ የወደድኩትን ብቻ ሳይሆን የወደደውን የሚሰጠኝ የሚንከባከበኝ የሚናገረኝ አምላክ አለኝ እግዚአብሔር የተመሰገነ ይሆን ይሄ ነው ወንድሞች በጣም መጠንቀቅ ያስፈልጋል በጣም ደንጀረስ ስለሆነ በጣም ደንጀረስ ነው እና የእምነት እንቅስቃሴም ሰባኪያኑን እንደሚያበለጥገው የኛውን በጣም ያበለጥቃል ሰባኪያኑን ዘር ሶስደር ነው ታሸምድ ምንም አያፍሩ ክብራቸው በውርደት ነው የሚለው መጽሐፍ ቅዱስ ነው ይገርመኛል እሺ በቃ ዝንብለ በቃ ዩ ሃ ዚስ ፕሪንስፕል ስናሳበው ኖ ዊ ዶንት አምላክ አለ አባት አለ ጸሎት በምንም አይተካም እግዚአብሔርን በምንም አይተካም ይሄ ነው ወንጌል የሚያስተምረን ይሄ ነው ክርስቸናይዝ ለማድረግ መሞከር አያስፈልግም እግዚአብሔርን ለመክተት መሞከር አያስፈልግም ቢያንስ ቢያንስ እግዚአብሔርን ባለመክተት ብትተባበሩ በጣም ጥሩ ነው እግዚአብሔር ሳይከራከራችሁ በፊት ማለት ው እ ብንከራከራቸው ይሻ ቢያን ቢያንስ ከእግዚአብሔር ጸዳ ማድረግ ይ ኮ ሃይማኖት ነው ከሁሉ ሃይማኖት ጋር ይሄዳል ኖ ኖ አንድ እግዚአብሔር አለ በእግዚአብሔርና በሰው መካከል መካከለኛ የሆነ ክርስቶስ አለ በጎ ስጦታ የሚፈሰው ከሱ ነው መልካም ስጦታን የምናገኘው ከሱ ነው ጸሎትም በማግኔት አይተካም አምላክም በዩኒቨርስ ሊተካ አይገባም ጋርቢ ኬርፉ ጸልዩ ነው እንጂ ሳቡ አይልም መጽሐፍ ቅዱስ ወደ ዋናው ትንሽ ሪቫይቭ እያደረገ ስለመሰለኝ መገሰጽ ስላለበት ዋናው እንዴት እንጸልይ እንጸልይ ብቻ ሳይሆን እንዴት እንጸልይ ወገኖቼ ከጸለይን አይቀር አይቀር እግዚአብሔር እግዚአብሔር የሚደሰት በጸሎት ብትጸልዩ ስንቶቻችሁ ደስ ይላችሁ ከፀለይን አይቀር እግዚአብሔር የሚሰማው ዋጋ የሚከፍለው ሰው ዋጋ የሚሰጠው ሳይሆን እግዚአብሔር ራሱ ዋጋ የሚከፍለው በስውር እኔ ማቴዎስ ስድስትን ሳነብ በስውር የሚያይ አባትህ በግልጥ ምን ያደርጋል ይለ ተናገሯ ይከፍላል የሚከፍል አምላክ ሚሰማ አምላክ እህታችን ሊሊ እንደዘመረችው የኔ እግዚአብሔር የሚሰማ የሚመልስ የሚናገር ነው የኤልያስ አምላክ ነው የእኛ አምላክ ያዛባ ማለክ ጆሮ አላቸው አይሰሙም አይን አላቸው አያዩም የእስራኤል ቅዱስ እግዚአብሔር በክርስቶስ የምናመልከው አባታችን ግን የሚሰማ የሚያይ ነው ግን ሚቀበለው ጸሎት አለ ማይቀበለው ጸሎት አለ እችናት እንግዲህ ሰሞኑን አለ እግዚአብሔር የማይቀበለው የተለየ ጸሎት ነው እግዚአብሔር የሚፈልገው ምን አይነት ያምላክን ዋጋ እንድናገኝ እንዴት እንጸልይ እንዴት ጸልዩ አለ ኢየሱስ እንዳስተማረው እንድንጸልይ ማለት ነው እንመጣበታለን ግን እንዲህ ጸልዩ ብሎ ያስተማረው ማን ነው ተናገሯ ስትጸልዩ ዝንብላችሁ በከንቱ አትድገሙ ዝንብላችሁ በከንቱ ታ ስትጸልዩ ለትሚቴል እንዲህ ጸልዩ ይህ ኮ ሲሪየስሊ መውሰድ ያለብን ነገር ነው ይህ ኮ የሰው አስተያየት አደለም ማለት በሰማይ አርጎ ጸሎታችን የሚሰማው እኮ ነገረን? የነገረን የሰው አስተያየት ቢሆን ምን ታቃላ አንተ ልለው ይችላሉ ጸሎታችን ራሱ የሚሰማው በኢየሱስ ስም አረ ከመሄዱ በፊት ልንገራችሁ ስትጸልዩ ያ በዚህ መልክ ጸልሁ ይህ እኮ ማለት ጥሩ አደለም ሞራሌ ሰው አትጥቀሱኝ ለሰው ስታወሩ አይገርምም ዘካሜራ እያወሩ የሆነ የስራ ኢንተርቪው ቢኖራችሁ ኢንተርቪው በኢንተርቪው የመጨረሻ ለማለፍ ማለት ነው ስራ ለመቀጠር በኋላ እየተዘጋጃችሁ ጥያቄው ከዚህ ይመጣ ይሆናል እያላችሁ እየተዘጋጃችሁ እንትን ከጠየቁኝ እንትን መልሳለሁ እንትን ከጠየቁኝ እንትን መልሳለሁ መከራ እየበላችሁ እያለ ካፌ ውስጥ ቁጭ ብላችሁ እና ቁጭ መከራ እየበላችሁ እንዲት ለኢንተርቪው እየተዘጋጃችሁ መስሪያ ቤቱ አካባቢ ከዛ አጠገባችሁ የተቀመጠው ሰው ሰላም ደናዋልሽ ምናምን ደና እግዚአብሔር መስክና በኋላ ጨዋታ ተጀመረ ጨዋታ ሲጀመር የመስሪያ ቤቱ ሲኢኦ ናቸው ኢንተርቪው የምንደረግም ማለት ነው እና የሚፈትኑን እሳቸው ናቸው ይህ ሞራሊ አያስኬድም ሰው የሚፈትኑን እሳቸው ናቸው በኋላ ለምንድ ነው እንደዚህ የሚለው ምናም ሲሉ ኢንተርቪው አለ የት እዚህ ዚህ ቦታ አሁን ከሳ በኋላ እንትና ነው እንደ ስምሽ እኔ እኮ ኢንተርቪው ማድረግሽ እሺ በከንቱ አትድከሚ እሺ ሶስት ጥያቄዎች አሉ እንት መልሽ ቢሉ በሌላ መልኩ ካልመለስኩ ብላችሁ መከራ ትበላለች አይ እኔ የምፈልገው መላሹ ሰው ጠያቂው ሰው እየነገሩን ሚስጥሩን መላሹ እኮ ነው ሰው አይባልም ኢየሱስ መላሹ አምላክ ልውሉ አምላክ በምድር በተመላለሰ ጊዜ ስትጸልዩ የምሰማው ጸሎት ዋጋ የሚከፈለው ጸሎት እንደዚህ ጸልዩ አለ እኛ ኢየሱስ እንዳስተማረው መጸለይ ይሻለናል እንጂ እንደ ሰው መጸለይ ምን ያደረግልና ወንድሞች ናቶች ጸሎታችንን የሚመልሰው ስለኛ የሚማልደው በስሙ የምንጸልየው ምን አይነት ጸሎት ሚዛን እንደሚደፋ የሚያቀው ምን አይነት ጸሎት በፊቱ ደስ እንደሚያሰኘው የሚያውቅ አምላክ እንደዚህ ጸልዩ አለን እንደ እርሱ የሚጸልይ ህዝብ እግዚአብሔር ያርጋችሁ እንደዚህ ጸልዩ አለ ምን የጌታችን ጸሎት የምንለው አለፍ አለፍ ብዬ ትንሽ ነገር ጀምረላችኋለሁ በሚመጡት ሳምንታት ደግሞ ለመቀጠል እንሞክራለን ማቴዎስ ወንጌል ምራፍ 6 ቁጥር 9 እስከ 13 የጌታችን ጸሎት ይባላል አይ ቲንክ ለመሆን ጌታችን ያስተማረው ጸሎት ቢባል በጣም ጥሩ ነው እንድንጸልይ ያስተማረው ጸሎት ነው የአባታችን ሆይ ጸሎት ይባላል አብዛኞቻችን በቃላችን የምናውቀው የጸሎት አይነት ነው ሌላ ኦብዘርቬሽን ምናልባት ሉቃስ ወንጌል ምዕራፍ አስራ አንድ ላይ ስናነብ ደቀ መዛሙርቱ ጠይቀውት ነው የመለሰው አይ ቲንክ በተደጋጋሚ ሳያስተምረው አይቀርም ይሄንን በተደጋጋሚ ሳያስተምረው አይቀርም በተደጋጋሚ የተናገረው ነገር ነው ሉቃስ አስራ አንድም ላይ ጸሎትን አስተምረን ሲባል ያስተማረው እሱ ነው ማቴዎስ ስድስትም ላይ ስለ ጸሎት ሲያስተምር ያስተማረው እሱ ነው ብዙ ታዋቂ ጸሎት ነው በጣም ብዙ የሚፀለይ ጸሎት ነው በቤተ ክርስቲያን ታሪክ በጣም ጥሩ ነው በጣም ጥሩ ነው ክፋት የለውም ግን ያለማስተዋል ማስተዋል ነው የተናገረውን ማስጠንቀቂያ ነው እንደገና ምንጥሰው እህዛብ ዝም ብለው በመናገራቸው ብዛት የሚሰሙ ይመስላችኋል ዝም ዝምብላችሁ በከንቱ አትድገሙ አአትድገሙ ዝምብላችሁ በከንቱ በከንቱ ማለት ሳታስበው ሳትሸከመው ሳትይዘው ዝምብላሁ በንቱ ስለተደጋገመ ብቻ እግዚአብሔር የሚሰማ እንዳይመስላችሁ ስለዚህ ወስደናውን አባታችን ሆይን ያለማስተዋል ብንደጋግመው በጣም እኮ ይሄ መቀላቀል እኮ ነው ትምርቱን ቀላቀል ነው ማለት ማስተዋል ያስፈልገዋል ማየት ያስፈልገናል መማር ያስፈልገናል ማሰላሰል ያስፈልገናል የአባታችን ወይ ጸሎት እንዲሁ ዝም ብለን እንድንለው ብቻ የተሰጠ ጸሎት አደለም ኢየሱስም ሲጸልይ እንደዚህ ሲጸልይ አናየውም ቃል በቃል በጣም ልባችንን እግዚአብሔር ይክፈትልን ያው የኢየሱስን ጸሎቶች የሐዋርያቱን ጸሎቶች ስትወስዷቸው አባታችን ወይ ናቸው ኦልሞስት ኮንቴንታቸው ይሄ ነው ሲጸልዩ የጸለዩት ይዘቱ ይሄ ነው ግን አሁን ለምሳሌ ሐዋርያት ስራ ላይ በሆነ ባልሆነ ሁሉ ይሄንን ሲሉ አናያቸው የፕሮግራማቸው መክፈቻና መዝጊያ ሲያረጉትም አናያቸው አናርግ እኮ እያልኳቸው አይደለም እኛም አንዳንድ ጊዜ ብናደርግ አይ ጥሩ ነው ደስ ይላል ጸሎቱ በማስተዋል ከጸለይ ነው ግን አላማው መክፈቻና መዝጊያ እንዲሆን እንደፈለግን ዝም ብለን እንድንለው የታሰጠከን አይደለም ምንድነው አላማው በነገራችን ላይ የመጀመሪያ ቤተክርስቲያን አታረግም ነበር ከሁለተኛው መቶ ክፍለ ዘመን በኋላ ነው ዲዳኬ የሚባል የቤተክርስቲያን አስተምህሮ ውስጥ እያንዳንዱ ክርስቲያን እንደውም ይደነግጋል እያንዳንዱ ክርስቲያን አማኝ በቀን ሶስት ጊዜ ይህንን ጸሎት ማለት አለበት የሚል ማለት ስለዚህ በቤተ ክርስቲያን ታሪክ ውስጥ የመጣ ነው እንጂ ጌታችንም ሲያስተምር ኢንቴንሽኑ ያ አይደለም ሐዋርያትም ያ አይደለም እና በቀን ሶስት ጊዜ ይሉት ነበር ክፋት የለውም ሰው ካስተዋለው ግን እናስተውል ነው ምትጸል የሆን ብንባል አሁን እንላለን ወይ እሱ ነው ሰው ለማስተዋል ይልቅስ ጌታችን ያስተማረውን ጸሎት እንደ የጸሎታችን ሞዴል የጸሎታችን ፍሬምወርክ ስትጸልዩ ቃል በቃል ይህን ጸልዩ አደለም ኢንቴንሽኑ ራሱ ቃሉ እንዲህ ይሁን ጸሎት እንዲህ ይሁን ብሎ አሳየን እንጂ እሱም ሲጸልይ ሐዋርያቱም ሲጸልዩ ቃል በቃል በቃል የተደገመ አደለም ታዲያስ እንደዚህ ይምሰል ጸሎታችሁ ይሄ ነው እንደዚህ ይምሰል ጸሎታችሁ ምን ይምሰል የጌታችን የጸሎት ሞዴል ነው ጸሎታችን ይሄ ይዘት እንዲኖረው መልክ እንዲኖረው ሸክም እንዲኖረው አንዳንድ ጊዜ እግዚአብሔር ራሱ ቢገለጥ በአካል አሁን ጸሎታችን ላይ ምን አልከኝ ቤት ምንመልሰው ጌታ ሆይ እኔ ምለምን ይሄ ነው አንዳንድ ጊዜ አሁን ጸሎት ፕሮግራምም ላይ ብቻችንም እኮ ምንለውንቁኛ ራሱ አናውቀው ምንም አናውቀው አብዛኞቻችን አናቁም አናቁ በዛ በኩል ያለውን ተናጋሪ ስለማንሰማው ነው እንጂ ይህን እያለ ነው ስልኩ ኦሬዲ እኛ እጅ ላይ ነው ያለው የሚመለሰውን አንሰማውም እስቲ ስሙ መልሱ ቢል what are you praying about ወገኖቼ ጸሎት ሸክም ከሌለው ቢቀርሻላ ሸክም ከሌለው ምን ንሸከም ምንንጸ አል እስቀድማቸው ግዚአብሔር መንግስት ጽድቁን ፈልጉ የውሉ ጨመርላቸኋ ምን ንሸከም ምንንጸል ነው የጌታችን ጸሎት ዛሬ ቴሌቪዥኖቻችን ስለሌሉ ነው እንጂ በስክሪን ላይ ብናሳያችሁም ጥሩ ነበር ስድስት ልመናዎች አሉት ጌታችን የሰጠው ሞዴል ጸሎት ማለት ነው እነሱ ነው ለማየት የምንሞክረው ስድስት ልመናዎች አሉት የመጀመሪያው እንደ ልመና አይደለም የመጀመሪያው አባታችን ሆይ በሰማያት የምትኖር አድሬስ ነው ይሄ እግዚአብሔርን አድሬስ ማድረግ ነው ከዛ ቀጥሎ ግን ስድስት ልመናዎች ስድስት ፔቲሽንስ ነው ያሉት ሚማጸ ማለት ነው ጸሎቱ ሚማጸ ነው እግዚአብሔርን ሶስቱ የመጀመሪያዎቹ ሶስቱ እግዚአብሔርንና የእግዚአብሔርን ክብር የሚመለከቱ ናቸው የመጀመሪያዎቹ ሶስቱ የእግዚአብሔርን የእግዚአብሔር ክብርን ተመለከተ አክቹሊ የመጀመሪያዎቹ ጸሎቶች ስለኛም አይደሉም አይገርም እኛ ኮ በእኛ ጀምረን በእኛም የምንጨርሰው ስምህ ይቀደስ መንግስት ትምጣ ዩር ደም ትምጣ ፈቃድ ትሁን ህ ነው አሁንም ቻይንኛ እንዳይመስላችሁ ነው እንጂ ተውኩት ህ ህ ነው ሲጀምር ህ ነው ጸሎት ሲጀምር ህ ስምህ መንግስትህ ፈቃድህ የደቀ መዝሙር ጸሎት ህ ነው ጅማሬው ይህህ ነው ፕራዮሪቲው ነው ያንተ ምን ምጸልው ያንተ ስም ያንተ መንግስት ያንተ ፈቃድ ቀጥሎ ነው ቺን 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 ሪል ቻይኒስ እየመሰለ መጠማል ሰው በህን ይጀምራል በህ ይጀምራል ስምህ መንግስትህ ፈቃድህ በችን ይቀጥላል እንጀራችን እሷ ናት ኮኛ መጀመሪያ አልፋና ኦሜጋ የዕለት እንጀራችንን ሰጠን በደላችን በደላችንን ከክፉ ደግሞ አድንም እንጀራችንን ስጠን በደላችንን ይቅር ከክፉ አድንም አዎ አንድ ላይ ላስብላችሁ ነው ሲጀምር በምን ይጀምራል ህን ምንህን ስምህ ምን ይሁን ተናገሯ በደንብ ቀደ እንግስትህ ትምጣ ደግሞስ ፈቃድህ ትሁን ሲቀጥል በምን ይቀጥላል እኔ ልላችኋለሁ በቺበቺኒ ምናችንን እንጀራችንን የእለት ስጠን በደላችንን ይቅር በለን ፈተናችንን አስወግድልን ወደ ፈተና ደግሞ አታግባ ከክፉ አድነን ከክፉ አድነን እንጂ ወደ ፈተና አታግባን አንድ ነው በነገራችን ላይ ከክፉ አድነን ወደ ፈተና አታግባን አንድ ነው ወደ ፈተና አታግባን ከክፉ አድነን ነኝ ናቸው እንመጣበታለን አንድ ፕሪንስፕል ብቻ ተናግሬ ወደሚቀጥለው ሄዳለሁ አንድ ፕሪንስፕል ብቻ ጸሎት የጸሎት ማዕከል የእግዚአብሔር ክብር ነው የክርስቲያን የጸሎት ማዕከል የክርስቲያን የጸሎት የልብ ትርታ የእግዚአብሔር ክብር ነው የእግዚአብሔር ክብር ነክቷችሁ ካልጸለያችሁ እና እሱ ማዕከላችን ካልሆነ እንደ አዛብ ሆነናል ማለት ነው አዛብ ለሚበሉት ለሚጠጡት ለመውጣት ለመግባታቸው ለጥበቃ ለምናም ብቻ ነው ዋና እሱ ነው ጀምሮ እስኪጨርስ ድረስ መብልና መጠጥ ነው አመልክቶቻቸውን የሚለምኑት የአምላካቸው ክብር አይገዳቸውም ያምራካቸው ስም አይገዳቸው ያምራካቸው መንግስት አይገዳቸው እሱ ራሱ ይህንማ አዛብ ራሱ እንደሚለምኑ አጣቁም ወይ ጸሎት ይባላል ከጣዋት እስከማት አንጀራ እስከ ማታ የእኔ ስኬት ከጣዋት እስከማት አገልግሎቴና ስሜ እኛ ስሜ ይቀደስ ነው መንግስት አብዛኞቻችን ጸሎት ፈቃዴ ማ በግልጽ ነው እኮ ታዲያ ሌላ ልትቀበል ነው ፈቃዴን ተገልብጧል የደቀ መዝሙር ጸሎት የለበትም ኢየሱስ እንዲ እግዚአብሔር መንግስት ህዝብ ከወንድሞች ናቶቼ ይጨመርልል የተባለውን መከራ ይበላል እንዴ ጨምሮልን አላየንም ፕሌት አጠገባችን ሆኖ አላየንም ምንጭ ፈልቆልን አላየንም አብልቶን አጠጥቶን አላየንም ታምራት አርጎ አላየንም ዋና ሳናረገው ያልጸለያችሁበትን አሟልቶላችሁ አላያችሁ ጠቃቅኑን ጥቃቅኑን ሳንጸል ሳንጸል አሟልቶት አላያችሁ የእግዚአብሔር መንግስት ህዝብ የሸክም ህዝብ ነው የሚሸከመው ስሙን ነው የሚሸከመው መንግስቱን ነው የሚሸከመው ፈቃዱን ነው መጀመሪያ ማዕከሉ ፕራዮሪቲው ይህ ነው ትምህርት ወገኖች እንመጣበታለን ፕራሪቲ የጸሎታችን ፕራሪቲ መጀመሪያና መጨረሻው ስለ እግዚአብሔር አስቀድማችሁ የእግዚአብሔር መንግስት ስሙ ፈቃዱ ጽድቁ እሱ ነው ማዕከሉ ከአሕዛብ የክርስቶስ ተከታዮች ጸሎት ከአሕዛብ ጸሎት የሚለይበት ዋና ምክንያት ማእከሉ ዋናው ሸክሙ የእግዚአብሔር አጀንዳ ነው እግዚአብሔር ክብር ነው እንመጣበታለን ምን ማለት እንደሆኑ እያንዳንዳቸውን በዝርዝር የእኛ ፍላጎት ይረሳ አይደለም የእኛ ፍላጎት አለ ግን ይከተል አትሊስት ይከተል አትሊስት ይከተል ኧረ ስለ እግዚአብሔር አትሊስት ይከተል አትሊስት ፈረሱ አይሁን ጋሪው ይሁን ከእግዚአብሔር እንጀራን መለመን ኃጢአት አደለም በነገራችን ላይ እንጀራ ብቻ ሳይሆን መንፈሳዊ ነው ደግሞ እኛ ራሳችን ስለ እኛ እንኳን ቺንን እንኳን ስንጸልይ እንጀራችን ላይ ብቻ ናት። ግን ስፒሪቱል ኒድስ ደግሞ በጣም አሉ መንፈሳዊውንም ቁሳዊውንም ሰጪው እግዚአብሔር ስለሆነ እንመጣበታለን ግን ተከታይ ነው ማዕከሉ የእግዚአብሔር ክብር ነው ይሄ ከኔክስት ዊክ ጀምሮ ነው ለዛሬ ዛሬ ከመውጣታችን በፊት ለትንሽ ደቂቃዎች እንዲህ ብላችሁ ጸልዩ አለ እንዲህ ጸልዩ ስ እግዚአብሔርን እንዴት እንዴት ልንቀርበው እንደሚገባ የተናገራት ንግግር በእርሷ ተሞልተን ብንሄድ ዛሬ ይወቃናል እግዚአብሔርን እንዴት ነው የምንቀርበው ስንለምን እንዴት አድሬስ እናርገው እንዴት እንቀርበው ይሄ ብቻ ሳይሆን ልባችን ራሱ አባታችን አባታችን ሆይ ለደቀ መዛሙርቱ አስደንጋጭ ሳይሆን አይቀርም ስትጸልዩ ያ እንደዚህ ጸልዩ ምን አባ ቃሉ በነገራችን ላይ እሱ ነው ቃሉ እሱ ነው ጥሩ ነው በአማርኛ ሆይ እንደዚህ መግባት ቦታ በእንግሊዝኛም አውር ፋዘር ምና ይላል ግን ስ አባ እንዴት ልቅረበው እግዚአብሔርን አባ ለአይሁድ ህዝብ በጣም ሩቅ ታይትል ነው በጣም ሩቅ ነው ኢየሱስ ሲጸልይ ሰምተውታል እንደዚህ እያለ አባ ነው የሚለው ኢየሱስ ሲጸልይ አባ አረማይክ ቃል ነው እንደዚህ ያረን የሚጸልዩ የሱ ሁልጊዜ ጊዜ አባ አባት ነው የሚጸልዩ እና እሱ አባቱን የሚያናግርበትን ቃል ወስዶ ያ ስትጸልዩ ያ አባ አይታሰቤ ነው የእግዚአብሔር ቅርብነት ለነሱ አይታሰቤ ነው የሚያውቁት የጸሎት አይነት አልፎ አልፎ ኢየሱስ ሊመጣ አካባቢ አልፎ አልፎ ሬርሊ እግዚአብሔርን እንዳባት መጥራት አልፎ አልፎ ቢኖርም የተለመደ ግን አይደለም በአይሁድ ዘንድ የተለመደው የጸሎት አይነት ከፈለጋችሁ ብሉ ኪዳንን አንብቡ ያሉ ጸሎቶችን ሁሉን የምትችል ጌታ አምላክ ሆይ ሰማይ ከሰማይም በላይ ያለው ሰማይ ይይዝ ዘንድ ከቶ የማይቻለ የሰለሞንን ጸሎት አንብባችሁ ከሆነ ሩክ ነው መጣና እናንተ ስትጸልዩ ስትቀርቡ ወደ እግዚአብሔር አባታችን አባታችን አልተጠቀማችሁበት ከሆነ በክርስቶስ ሞትና ትንሣኤ የተሰጠን ስታተስ ነው ዋጋ የተከፍ መልስ ዘለን አባ ምንል አልነበርንም በእኛና በእግዚአብሔር መካከል ኃጢአት የሚባል ግድግዳ ነበረ እግዚአብሔር ሩቅ ነበረ እኛም ከእግዚአብሔር የራቀን ነበረ ቅድስተ ቅዱሳኑስ መግባት አንችልም ነበረ። አባ የማለት ድፍረቱም አልነበረንም እኮ ዝም ብሎ የተገኘ በጣም ኤክስፔንሲቭ ነው ወገኖቼ በጣም እኮ ውድ ነው ክርስቶስ የሞተው እኮ እኛ እግዚአብሔርን አባ እንድንለው እንድንቀርበው እንድንገባ ልጆች እንድንሆን ነው እግዚአብሔር የተመሰገነ ይሆን እሱ ነው ከትንሣኤ በኋላ ጌታችን ከትንሣኤ በኋላ ከሞተና ከትንሣኤ በኋላ ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ እሄዳለዋል አለ እሄዳለሁ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ ወደ የእግዚአብሔር አባትነት ለእኛ አባት መሆኑ ዋጋ ያስከፈለ የእግዚአብሔር ውድ ስጦታ ነው ስንጸልይ ወዴት ነው የምንጸልየው አባ ወደሚወደን አባት ወደሚወደን አባት ልጆች ወደ አባት እንደሚቀርቡ እግዚአብሔር ምን ሆኗል በክርስቶስ ኢየሱስ ቀርቧል የኛ ሆነዋል አባታችን ሆኗል በመካከላችን አድሯል ቤተ መቅደሱ አርጎናል በጣም ተጠግቶናል የልጅነት መብት ተሰጥቶናል አንዳንድ ጊዜ ከእንቅልፋችሁ ካላባነናችሁ ይህ እውነት ምን ያባንናል ሌላ ምን ያባንናል ሌላ ይሄ እኮ እዚህ መድረክ ላይ ልል ነበር ይሄ ለካ አዲስ ነው እስኪ ሰለቻችሁ ፈልቋል ልጅነት የሁሉ ሰው አይደለም አይ ሪፒት እግዚአብሔርን ስራውን ማናናቅ ነው የሁሉ ማድረግ ሰው ሁሉ የእግዚአብሔር ልጅ ነው ብሎ የሚያምኑ ሰዎች አይደለም ሰው ሁሉ እግዚአብሔር አይወድም ይወዳል ሰው ሁሉ የእግዚአብሔር ምንድን ነው ፍጥረቱ ሐዋርያት ሥራ ምዕራፍ 17 ቁጥር 29 በአቴና ጳውሎስ የሰበከውን ስብከት ለምናተው እኛ ፍጥረቱ ነንና ነው እኛ ፍጥረቱ ነንና ሰው ሁሉ ምንድነው ፍጥረቱ ነው ምን ያረጋዋል ይመግበዋል ያበላዋል ያጠጣዋል ዝናብ ይሰጠዋል፣ ፀሐይን ያወጣል ያለብሰዋል ይንከባከበዋል ሰዎችን ሁሉ ይወዳል አሁን እግዚአብሔር በጎዳና ላይ ያሉ ሰዎችን በሙሉ ይወዳል የፈለገ ቢሆን ስታተሳቸው ያ ቢሆንስ ይወዳል ይንከባከባቸዋል በጣም ኃጢአተኞች እያለን ገና በክርስቶስ ሳንሆን የእግዚአብሔር እጅ ወደ ኋላ ስትመለሱ አትደነቁም እንዴት እንደጠበቀን አማኝ ስለሆነን ነው ጸለይን ነው የወጣ ነው ስለ ጸለይን ነው እግዚአብሔር የተንከባከባል ጸሎት የሚባል ምን እንደሆነ ሳናውቅ ገና ሩቅ ሆነን ይንከባከባል ነበር ለምን ፍጥረቱ ነንና እኛ ፍጥረቱ ነንና ሁሉ ፍጥረት የእግዚአብሔር ፍጥረት ልጅነት ዋጋ ከፍሎ ያስገኘን መብት ናት የምትሰጥ ናት። የምትሰጥ በዳግም ልደት ክርስቶስን በመቀበል የምትሰጥ መብት ናት ዮሐንስ ወንጌል ምዕራፍ አንድ ቁጥር 12 ወደ ገዛ ወገኖቹ መጣ የገዛ ወገኖቹ አልተቀበሉትም ነበረ ለተቀበሉት ሁሉ በስሙ ለሚያምኑት ለነርሱ የእግዚአብሔር ልጆች የሆኑ ዘንድ መብትን ሰጣቸው ስልጣንን ሰጣቸው ሲ ለሁሉ ሰው አይደለም ለነማን ነው ለተቀበሉት ደግሞ በስሙ ለሚያምኑት ሪፒቲሽኑ እኮ እንዲገባ ነው ለተቀበሉት ምን ማለት ነው ለተቀበሉት በስሙ ለሚያምኑት ታዲያስ ለእነርሱ ስስ ፎር ም ከስጋ ያልተወለዱ በመንፈስ ከእግዚአብሔር የተወለዱ በድንገት ሳይሆን እግዚአብሔር አስቦ የወለዳቸው ክርስቶስን አምኖ የተቀበሉ ንስ አይገቡ ማን ነው ጌታን የተቀበለ ማለት አስቦ አሰላስሎ ወንጌል ሰምቶ እግዚአብሔር ያስፈልገኛል ብሎ ኃጢአተኛ ነኝ ብሎ ራሴን ላድን አልችልም ብሎ እግዚአብሔር ያመጣውን ክርስቶስንና የማዳኑን መንገድ መስቀሉን ተቀብሎ አመኛለሁ ሲል ሰው የእግዚአብሔር ልጅ ሆናል ከዛ ፊትስ አደለም አደለም አንደኛው ዮሐንስ ስታነቡ የእግዚአብሔር ልጆች የሆኑና ያልሆኑ በዚህ ይለያሉ ይላል የሆኑ አሉ ማለት ነው እኔ ኬት እንዳመጣ ነው ዋላ መጽሐፍ ቅዱስ ይጠቅሱ የእግዚአብሔር ልጆች ሆነናል ይህም እንዴት አስደናቂ ነው ይላል ዮሐንስ ዓለም ራሱ የሚጠላን በዚህ ምክንያት ነው ይላል ዓለም የሚለዋለ የእግዚአብሔር ልጆች የሚለዋል የእግዚአብሔር ልጆች የሆነዋሉ የዲያብሎስ ልጆች አሉ እናንት ሰው አባት አለሁ ሁልጊዜ ፈጣሪ አንድ ነው አባት ሁለት የፈጣሪ ምርጫ የለንም እኛ ምን ምርጫ የለው በቃ ፈጣሪ አንድ ነው የሚያሽከረክረው ባለቤት ግን የተለያየ ነው ምን ማለት ነው ዛሬ ኮምፒውተር እኳ አላውቅም እንዴት ነው ኮምፒውተር ኮምፒውተር ያለኝ ዛሬ ማይክሮሶፍት ማይክሮሶፍት የማይክሮሶፍት ነው የቢልጌትስ ነው አይዶ ነው ፈጣሪ እሱ ይሁን አይሁን አላውቅም ብቻ ዝርዝር ግን ማይክሮሶፍት የማይክሮሶፍት ነው ሶ መብት የለንም ስንጠቀም መብቱ የማይክሮሶፍት ነው ተገለጋይ ግን በዚህ ጋር የደነቆልኩበትን ላሽከረክረው ይችላል ፕሮፐርሊ ያስተካክለው ደግሞ የሚጠቀመው ሰው ደግሞ ሰው የተለያየ ነው ባለቤቱ ግን አንድ ነው ፈጣሪው አንድ ነው ተገልጋዩ ሁለት ነው ታስ ግዛክትሊ ሰው ልጅ ፈጣሪው አንድ ነው አሁን በጣም ብዙ ጊዜ በዚህ ዘመን እግዚአብሔርን ፈጣሪ ብለው ያወራሉ ሰዎች እና ልክ ነው በቃ ሰው ሁሉ ሊለው ይችላል ፈጣሪ ነው ፈጣሪ አምላክ ልክ ነው ማንም ሰው ዘሎ ሊለው ይችላል አባ አይ እሷ ለተቀበሉት በስሙ ለሚያምኑት ለነርሱ የተሰጠች ስልጣናት ጌታ ኢየሱስን سنቀይ ጌታ ኢየሱስን ስንቀበል አንዱ ያገኘ ነው ገላትያ ምራፍ 4 ላይ ሮሜ ምራፍ 8 ላይ ቅዱስ ጳውሎስ በተደጋጋሚ እንደሚናገረው እኛ የእግዚአብሔር መንፈስ በውስጣችን ስላለ አባ አባት ብለን የምንጮበት የልጅነት መብት የልጅነት ስልጣን ተሰጠን እግዚአብሔር የተመሰገነ ይሆን one of the አባ አባት ብለን እንድንቀር በእኛና በእግዚአብሔር መካከል የነበረውን ግድግዳ አፍርሶ እግዚአብሔር አባታችን ሆነ በክርስቶስ ኢየሱስ እንደገና ወደ ተፈጠርንበት አላማ ወደ እግዚአብሔር ባለቤትነት ተመለስን ፈጣሪያችን እሱ ነበር ባለቤታችን አሽከርካሪያችን እሱ ነበር ኤፌሶራፍ ሁለት 2 ስንማር ተዚላችሁ እንደሆነ በአየር ላይ ስልጣን ባለው ፈቃድ አለቃ እዚ ሲተቀምበት አላቀቀንና ወደ ክብሩ ልጅ መንግስት አፈለሰንና ልጆቹ አረገን እግዚአብሔር የተመሰገነ ይሆን ስንቀርበው እንዴት ነው የምንቀርበው ቅሩብ ነው እግዚአብሔር በጣም ቅሩብ ነው በጣም ቅሩብ ነው ሳጣችን ሄደ ግን ራሳችሁ አንብቡት ማቴዎስ ስድስትን ዝም ብላችሁ አንብቡ አባታችሁ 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 አባ አሜን ኢየሱስ በጣም እንዲገባ እንፈልጓል ማለት ነው በስውር የሚያ አባትህ በግልጥ ይከፍልሃል ስትጸልዩ አባታችን ሆይ በሉ ኃጢአታችሁን ይቅር ብትሉ የሰዎችን ኃጢአት ይቅር ብትሉ በሰማይ ያለው አባታችሁ ይቅር ይላ በስውር ለአባትህ ንገረው አባትህ በግልጥ ይከፍላል እግዚአብሔር አባታችን ለአንዳንዶቻችሁ ምናልባት ሲሪስሊ መጸለይ ይኖርብናል ሲሪስሊ መጸለይላቸው ሰዎች አሉ የእግዚአብሔርን አባትነት መቀበል የሚከብዳቸው እግዚአብሔር አባት ኖ እግዚአብሔር አምላክ እግዚአብሔር አባት አይ እግዚአብሔር አባት የጎዷቸው አባቶች ያሳደጓቸው በአባቶቻቸው የተጠቁ አባቶቻቸው የጨቆኗቸው መጥፎ አባቶች ያሳደጓቸው እናንት ክፎች አባቶች ስትሆኑ ነው ያለው ኢየሱስ ማለት ነው አባቶች ያሳደጓቸው ዚብሔር ሀርታም ታይም ጌታ ኢየሱስን ተቀበለ እግዚአብሔር አባት ሾ እሱ ፓርቲ ይቀነስልኝና ወይ ደግሞ በጣም ሲጨነቁ አባት ነህ ከአባትም በላይ ብለው ይዘምራሉ እግዚአብሔር ከአባት በላይ አደለም ማይ ፍሬንድስ አባት ነው እግዚአብሔር ከአባት በላይ አይባልም አሁን እግዚአብሔር አምላክ በላይ እ አይባልም አምላክ በታች ያሉት ራሳቸውን ይለኩ እንጂ የአምላክነት መለክ ያጠጉሱ ነው በላይ ማይሆንም በታች ማይሆንም አምላክ እሱ ብቻ ነው አባት በሰማይና በምድር ጉልበት ሁሉ የሚንበረከክለት አባት እሱ ነው የአባት ስታንዳርድ እሱ ነው ለምንድነው ከአባት በላይ እያለን መከራ የምናየው ከአባት በታች የሆኑ በጣም ስላሳደጉን አዝናለሁ እኔ በጣም አዝናለሁ ስለ ብዙ አባቶች ኦንዴር ቢሃፍ እንዲሁም ማረን ብል በጣም ደስ ይለኛል አባትነትን ሚስ ሪፕሬዘንት ያደረግን ፍቅር የሚባል አጠገባችን የሌለ በሚል እያስደነገጥን ያሳደግን ልጆቻችንን አቅፈን የማናቅ ወዳለው ልጅ ያላልን በጣም ነው የኔ ልጅ ያላልን የፍቅር ረሃባቸውን ያላረካን ቀጪዎች ብቻ የነበርን አስደንጋጭ ብቻ የነበርን ተራጋሚ ብቻ የነበርን እንደፈለግን አቢውዝ ያረግን ጉልበታቸውን የበዘበዝን አንዳንዶቹን ኢቭን ሴክሹአሊ የበዘበዝን ያንገላታን አባትነትን ሚስ ሪፕረዘንት ያረግን አባትነትን ያወረድን ሰዎች የእግዚአብሔርን አባትነት በደስታ እንዳይቀበሉ ልጆቻችንን የጨቆንን እኛ በታች ስለሆነን ነው እግዚአብሔር ምንሽ ነው አባትሽ ፐርፌክት ፋዘር ፐርፌክት ፋዘር እንደ አባታችን ያይደለ አባት እግዚአብሔር ቢረዳን አባቶች በነገራችን ላይ ልጆቻችን የእግዚአብሔርን አባትነት በደስታ እንዲቀበሉ ካደረግን ኢትስ ቢግ ሳክሰስ እግዚአብሔር ይወድሻል እግዚአብሔር አባትሽ ነው እግዚአብሔር አባት ነው ያ ልክ እንደ ዳዲ ነገር ነው ያ እንደዚህ ቴስቲሞኒ እንደ አባቴ ነው ኬርስ ፎር ሚ ሶ ከከበዳችሁ ይሄ ኮር ነው ለወንጌል መሰረታዊ ነው ለወንጌል መጸለይ በጣም ጥሩ ነው ያንን አስወግዶ እግዚአብሔር ፐርፌክት አባትነትን ኤክስፔሪንስ እንድታደረጉ እግዚአብሔር እንዲረዳችሁ እግዚአብሔር አባት የሩቅ አደለም የቅርብ አምላክ አባታችን በቃ መጨረስ ስላለብን በጣም ብዙ ግራ የሚጋቡ ሰዎች ስላሉ እንዶ እግዚአብሔርን በጣም አላቀረባችሁትም ምን አይደሉ በነገራችን ላይ በጣም ጥሩ ቴስቲሞኒ ነው ታንኪ ነው እንደ እግዚአብሔር በጣም ጓደኛ አላረጋችሁትም ወንድም እንደ ወንድም ወንድም ያ ወንድማችን ተብሎ ሊጠራ አላፈረም እሱም አባታችን ለመባል ጌታችንም ወንድማችን እንዲሁም አንድ ጊዜ ተጠይቆ ነበር ጌታ ኢየሱስ ማቴዎስ 12 ላይ አራ እየፈለጉ ነው እናትህና ወንድሞች ቤተሰብህ ምናት ቤተሰብህ ማን ነው አለ ወንድሞቼ ስነማን ናቸው የአባቴን ፈቃድ የሚፈጽሙ እነዚህ አይደሉም እንዲ ወንድሞቼ አለ ወንድሞቼ ብሎ ጠራን እብራዊ መጽሐፍ እንደሚነግረን በጣም አላቀረባችሁትም አረ በጣም እንደውም በጣም ማቅረብ አለብን ይቅርብ ነው እግዚአብሔር ስንዘምር አሁን የበረከት መዝሙር በጣም ሰሞኑ የምሰማ መዝሙር የቅርቤ ልበል የቅርቤ ነው ሪሶን የቅርቤ የቅርቤ ከስትንፋሳችን ይልቅ የሚቀርብ አባት የሚንከባከብ አባት ከጸሎት ጋር የሚያዘው ሳንጸል ገና የሚያስፈልገንን የሚያውቅ አባት በግድ ጣም ዝዘን ከእጁ ለመውሰድ መከራ የምንበላ ሰዎች ሳንሆን የሚወደን አባት ሀው ድዌ አፕሮች እግዚአብሔርን በጣም የሚወደኝ በጣም ኬር የሚያደረግልኝ ሊሰጠኝ የሚፈልግ ሊባርከኝ የሚፈልግ ሊጠብቀኝ የሚፈልግ አባ ስጋዬን አልነጭን ፊቴን አልዋጭርም አምላኬን ለማግኘት ብዙ አልቸገርም ነው ክርስት እንደው የሆነ ቦታ ሄደን አነጣጥረን ማረ አባ አባበሉ እስቲ ዛሬ ላስብላቸሁ እስቲ አባበሉ አረበ ደምብ ነው እኔ አስብያችሁ እኮ አላቅም ዛሬ እስቲ አባበሉ በጣም ብን ለማመደው ጥሩ ነው ግራ ገብታችሁ አልኩ አንድ ነው ያ ያ ማን ነው አባ ማይ ፋዘር አባትነት ሁሉ የሚሰየምበት አሜን ከነጠፋታችን ባስቆጠር ነው ማርክ ላይ ያልተመሰረተ ፍቅር ያለው ይህኛው የምድሩ ባስቆጠር ነው ማልክ ነው ስንት አገኘ ኬሚስትሪ ልጅ አይደለም ከዛ ጀምሮ ይላል እግዚአብሔር ጸረ ለምን ዜሮ አምጥታ አትገባም? ባስቆጠርኩት ማርክ ቢንከባከበኝና ቢይዘኝ ኖሮ ፊታችሁ አልቆመም ነበር ታዲያ ምንድን ነው እግዚአብሔር ላንግ እስቲ አባበሉ አባታችን በነገራችን ላይ ፕሩላር ነው ለካ ዳግም ስንወለድ እያንዳንዳችን የአንድ አባት ልጆች ሆነናልእና ና ፕሬይ ፍሬ ትገዘር ማለት ነው አባታችን አንድ ነው እሱ ግን እኛ ብዙ ሆነን ግን አባታችን አባታችን ይሄ ያን ጊዜ ለነበሩ ደቀ መዛሙርት ከባድ ትምህርት ነው በሰማይ ያለው ልላ አምላክ ብቻ የሚሉትን ከባድ ትምህርት ነው አባ በዚህ ዘመን ላለ ነው ኢቫንጀሊካል ክርስቲያንስ ደሞ ምናልባት ቀጥሎ ያለው ሳያስፈልገን አይቀርም። አባታችን ሆይ በሰማያት የምትኖር እግዚአብሔር ምኔ ነው ቅርብ እግዚአብሔር ደግሞ ምኔ ነው ከእኔ በላይ ነው አባታችን ሆይ የእግዚአብሔርን ቅሩብነት እንደሚያመለክት በሰማያት የምትኖር የእግዚአብሔርን ምጡቅነት ደግሞ ስቲል የእኛ አባት ነው እንጂ እግዚአብሔር ደግሞ አባቴ ደግሞ ያ በሰማያት የምትኖር እግዚአብሔር በሰማይ አንተ በምድር ነ ይላል ሶሎሞን መክበብ አምስት ሁለት ላይ እግዚአብሔር በሰማይ አንተ በምድር ነ በሰማይ የሚለው ምንድነው የሚያመለክተው የሆነ ሎኬሽንና የእግዚአብሔር መኖሪያ ቦታ አይደለም የሚያመለክተው አለ ግን ታስ ዋት ሰማይ ምንድነው ኢስ ላይክ ነው ደሞ የከበረ ነው ደግሞ ቢጤያችን አይደለም ደግሞ በጣም የቅርብ ነው በኃይል እንወደዋለን እናንቀርበዋለን አባንለዋለን ግን በኃይል ደግሞ እናከብረዋለን እናከብራለን እንሆናለን እንገረማለን እንደነቃለን እንንቀጠቀጣለን። ምን ስለሆነ በሰማያት የምትኖር ይሄ በነገራችን ላይ ታላቅነቱ የእግዚአብሔር አይለወጤ ባህሪው ነው አይለወጥም ኦ ስማ በብሉ ኪዳን ነው ማንለው ነው በሰማያት የሚኖር አሳቡ ከሀሳባችን የላቀ እጅግ በጣም የከበረ ለሙሴ የተገለጠ እግዚአብሔር እግዚአብሔር ሞገሴ ያለው ያለው እግዚአብሔር ሰማያትን ሰማያትን በስንዝር የለካው ውሆችን በፍኞ የሰፈረው ወደ እኛ ቀረበ እንጂ አላነሰም መቅረብና ማነስ የተለያዩ ናቸው እግዚአብሔር ሳያንስ ነው የቀረበን እኔን ቀረበኝ በእኔ ውስጥ ሆነ ግን አንሶ አደለም እግዚአብሔር ለእኔ ቀርቤ ነው እንጂ በዚያ መጠን አደለም መጠን የለውም እሱ ምን ስለሆነ በሰማያት የምትኖር ወገኖቼ አንድ የሰው ባህሪ ይህ ሰው እኔ በጣም ይህ ሰው ሳይሆን አይቀርም እኛ በግንኙነት ውስጥ ሰውን ለምሳሌ ሰውን መቅረብ ካልቻለን በጣም እናልቀዋለን ሩቅ ያሉ ሰዎች እሱ ማለት አይዶን ነው አጠገቡ በቆም ፍርስርስ የሚወጣ ነው የሚመስል ኡርርር ንግስቲቷ ነገር ነው ስታስበው ንጉሱ እና ሩቅ ያለ ፈርተን ነው የምንኖረው በጣም ፈርተ ተጠንቅቅ ምናም እያለ ያው ሰውዬ ጓደኛችን ሲሆን እና ጠዋት ማታ ብሮን ቁርስ ሲበላ ከነ እኮ ነው ወይ ከነ ስልጣን ንግስቲቷ እሺ እንገናኝ ሲል እሺ የመጀመሪያው ቀን እንደነግጣለን አንድ ሳምንት ሜቢሳ ሳን እንደነግጣን ቀርም እንቅልፋችን ሳና ሰው የቋል ተለወጠም ያው ነው ከሳ በኋላ ኳስ ንጫውት ቢል መናቅ እንጀምራለን ሲርቅ እናከብራለን ሲቀርብ እንንቃለን እሺ ለሰው እንደምንም ብለን እንወጣው ይሆናል እንዴት እግዚአብሔር ቀረበን ማለት እኮ እንድንንቃው አይደለም አምላካችን በእውነት የሚያጠፋ እሳት ነውና ይ የሚያጠፋው እሳት እኮ ነው ይቀረበን መጣኑ እኮ ከእኛ በላይ ነው ከአእምሯችን በላይ ነው በሰማያት የምትኖር ኢሳያስ 58 አሳቤ እንዳሳባችሁ መንገዳችሁም እንደ መንገዴ አይደለምና ይላል እግዚአብሔር ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ በጣም አሳቤ ከሀሳባችሁ ከፍ ያለ ነው ኢሳያስ 57 15 ለዘላለም የሚኖር ስሙ ቅዱስ የሆነ ከፍ አለ ልውል እግዚአብሔር ይህ አይለወጥ እኔ እግዚአብሔር አልለወጥም ያለው ስለዚህ ምን አይነት ልብ ነው የሚያስፈልገን ስንጸልይ ቅርብነቱም ምጡቅነቱም እንደ ቅርብነቱም ምሩቅነቱም የሚወደድም የሚከበርም ምቀርበውም የምፈራውም ምወደውም የማከብረውም በሰማያት የምትኖር ልውል አምላክ ግሎሪስ የሚያንቀጣቅጠው የሚያስፈራው የሚያስደነግጠው በፍርሃት መልኩ ሳይሆን ስላይ ዋው ግን ደሞ አባታችን እሷን ልብ እግዚአብሔር ቢሰጠን ኢቨን በአምልኮ አሁን ዛሬ የተዘመሩ መዝሙሮች አይታችኋቸኋል ዋ ታላቅነ ትልቅ ከሚባለው በላይ ክቡር ከሚባለው በላይሁለቱምጣኢየሱሴ ኢየሱስ ዬንም ይቅርቤ ነህ አንዱን በአንዱ አጣፍዋል ተባልነምኛ ይቅርብይነ ግን ደሞ በጣም ክቡር እኔ የእግዚአብሔርን ክብርና የእግዚአብሔርን ፍቅር የእግዚአብሔርን ቅርብነትና ሩቅነት እስርስር አድርገው የሚዘምሩ መዝሙሮች በጣም ልቤን ይነኩታል አንዱ አሁን ዳኒ ሲዘምር ይገባሃልና ላይ ፊትህ እንደ ፀሐይ በኃይል ያበራል ይል አስትሩ ላይ በአዲስ ኪዳንም ጓደኛው የነበረው ደረቱ ላይ ተለጥፎ የነበረውን ሐዋርያ የዘረረ ኮንሴፕት ነው ባየሁት ጊዜ እንደ ሞተ ሰው ሆንኩ ያለው ዮሐንስ ፊትህ እንደ ፀሐይ በጣም የሚያበራ ነው ይልና እዚያው ላይ ወርዶ ፍቅርህ ከንቁ ይልቅ ልብን ይማርካል ፊትህ እንደ ፀሐይ በኃይል ያበራል ፍቅርህ ደግሞ ከንቁ ይልቅ ልብን ይማርካል እዛ ነው እዚህ ነው ይሄ ጸሎታችንን እንዴት አፌክት ያደርጋል መከራ በልቻ አለም ፈራፈርም እኔ ሲጸልዩ የሆነ ፐርሶናሊቲ የሚገጥሙ ሰዎች አሉ ኖርማል ወሬ ማውራት የማይችሉ ለእግዚአብሔር ማለት አያስፈልግም ለምን አባ ለምነው ታዲያ የምትንበረከከው አንዳንድ ጊዜ ለምነ የምትሰግደው ምትወድቀው ለምን የምትገረመው በሰማያት የሚኖር ማከብሮ አምላክ ምገዛለት አምላክ ይገባሃል ምለው አምላክ የምሰግድለት አምላክ የሚያስገርመኝ አምላክ ካምሮይ በላይ የሆነው አምላክ ታዲያስ ደግሞ አባ ምለው አምላክ ሶ በጣም መከራ አልበላ ምሱን ለማግኘት አባ ስለሆነ ሳገኘው ግን አልነቃውም ክቡር ስለሆነ አባታችን ሆይ በሰማያት የምትኖር እንጸል አሜን ንኪ አንገቶቻችን ዝቃርገን እንጸል ያለን ወገኖች ምናልባት አዳዲስ እንግዶች ካላችሁ እግዚአብሔር አምላካችሁ ነው እግዚአብሔር ፈጣሪያችሁ ነው እግዚአብሔርን በመፍራት የምትመላለሱ ሃይማኖትም ያላችሁ ትሆኑ ይሆናል በክርስቶስ ስቀበለውና ሳምነው ነው የእግዚአብሔር ልጅነት የሚሰጠውና ልጅነትን መቀበል የምፈልጋለሁ የምትሉ ሰዎች አላችሁ የእግዚአብሔር ልጅ መሆን እፈልጋለሁ ዛሬ አባ አባት የምልበትን የልጅነትን መንፈስ መቀበል እፈልጋለሁ አይኖ ሃይማኖት እንዳላችሁ አይ ምናልባት በምግባር የምትመላለሱም ሰዎች እንደሆናችሁ ግን እኔ በክርስቶስ በክርስቶስን ተቀብዬ ወንጌልን አመኜ እግዚአብሔርን አባ ከሚሉት መካከል መሆን እፈልጋለሁ እግዚአብሔር በጣም ምጡቅ ብቻ ሳይሆን ቅርብነቱንም መለማመድ እፈልጋለሁ ልጅ መሆን እፈልጋለሁ የምትለ አዳዲስ ሰዎች አላችሁ እጆቻችሁን ከፍ አድርጉ ጸልይ መጀመሪያ አዳዲስ እንግዶች ካላችሁ ለመጀመሪያ ጊዜ የመጣችሁ ሰዎች ክርስቶስን መከተል እፈልጋለሁ እግዚአብሔር አባቴን አባቴ ላረገው እፈልጋለሁ ኃጢአተኛ ሰው በራሴ አልችልም ክርስቶስን ተቀብዬ ክርስቶስን አምኜ በመስቀሉ በኩል የእግዚአብሔር ልጅ መሆን እፈልጋለሁ የምትሉ የእግዚአብሔር ልጅ መሆን እፈልጋለሁ የምትሉ አጆቻችሁን ብድግ ታደረጋላችሁ ለእናንተ እንጸልይ ምናልባት ካላችሁ ጆቻችሁን ብድግ ታደረጋችሁ እንጸልላችኋል እዚያው እንዳላችሁ መጥተው ይጸልዩላችኋል የሚጸልዩላችሁ ሰዎች አሉ እጆቻችሁን ከፍ አርጉ ብቻ እንደ ምልክ ዝንብላችሁ እንዳትወጡ እናንተ ደካሞች ሸክማቸው የከበደ ሁሉ ወደ እኔኑ ኑ ስለሚል ቅዱስ ቃሉ እናንተ ደካሞች ሸክማቸው የከበደ ሁሉ ወደ እኔ እኔ ያሳርፋችኋል ልጅ ያረጋችኋል እግዚአብሔር እና መቀበል ፈልጋለሁ ልጅነትን መቀበል ፈልጋለሁ ዳግመኛ መወለድ ፈልጋለሁ የምትሉ አዳዲስ ሰዎች ካላችሁ እንድንረዳችሁ እንድንጸልይላችሁ ጆቻችሁን ከፍ አርጋችሁ አሳዩ አስተናጋጆች መጥተው ያነጋግሯችኋል ይጸልዩላችሁ አላችሁ ብድግ አርጉ ጆቻችሁ ምንም አትፍሩ ይህ ክብር ነው ክርስቶስን መከተል በጣም ክብር ነው እና ብርግ አርጉጆቻችሁን ካላችሁ ወንጌል ስለሚያስፈልጋችሁ ነው ይሄ ሃይማኖት እንድትቀይሩ ቸርች እንድትቀይሩ ሳይሆን ወንጌል ስለሚያስፈልጋችሁ ነውና ካላችሁ ያዩዋችኋል ይመጣሉ ያገኟችኋል ይጸልዩላችኋል እዚያው ባላችሁበት ቦታ ምናልባት ካላችሁ ኦንላይን ምታዩን ካላችሁ ኮንታክት ካረጋችሁን ለናገኛችሁን ሞክራለን ይህንን አባትነትና እግዚአብሔርን ቅሩብነት መቀበል እፈልጋለሁ የምትሉ ጆቻችሁን ካነሳችሁ እናገኛችኋለን እግዚአብሔርን የሚቀርብ የቅርብ ሰው እግዚአብሔርን የሚያከብር ደግሞ ክብርን የሚያቅሰው እንድንሆን ወንድሞቼና እህቶቼ እግዚአብሔርን እንደ እግዚአብሔርነቱ እንድንቀርበው በጸሎታችሁ ሃው ዩ አፕሮች ጋድ እንዴት ነው እግዚአብሔር የምቀርቡት እስከ ዛሬ እንደ እግዚአብሔርነቱ እንድንቀርበው እንደ እንደ አምላክነቱ እንደተገለጠበት ጌታ ኢየሱስ ምን አለ ስትቀርቡት ስትጸልዩ ያ አባ አባ እግዚአብሔር ይወድሃል ኔ ወንድም እግዚአብሔር ይህት አባቶቻችሁ ለጎዷችሁ ጸልያለሁ ምን ጊዜ አይነት አባት አይደለም እግዚአብሔር የአባት አባት ነው በጣም የሚወድ አምላክ እጆቹን ዘርግቶ የሚቀበል አምላክ ወዳለ ወድሻለሁ የሚል አምላክ የፍቅር ባለቤት የፍቅር መገኛ አምላክ ነው በሱ እንድንሞላ ጸልያለሁ እሱ እንድትሞሉ ጸልያለሁ ፍቅርን እንድታውቁ ኤክስፒሪየንስ እንድታረጉት አት ሴም ታይም ግን ወንድሞቼ እቶቼ ደሞ እግዚአብሔርን የሚያከብር ህዝብ እንድንሆን የሚገረም የሚደነቅ ሚያመልክ ይኖ እውቀት አይመረመርም አሳብ አይመረመርም ሊቀርበ አልችልም ማንም ሊቀርበ በማይችል ብርሃን ውስጥ ያለ አምላክ ነው ቅዱስ መጽሐፍ እንደሚነግረን አንተን አባቴ የሆንከው በእግዚአብሔር ማንነት ተገርመን ከወጣን ዛሬ ይበቃናል ወንድሞች ናቶች ኔክስት ዊክ ስንቀርበው ምን እንጸልይን እናየዋለን ግን እግዚአብሔርን እንደ አምላክነቱ እንዳውቀው ኤክስፔሪንስ እንዳረገው በቅርብነቱ አባነቱን በሰማይ እንደሚኖረው አምላክ በአክብሮት መኖር መገዛት ፈልጋሉ የምንል ክርስቲያኖች ቆመን አንዴ አድናቆታችን ገልጠን ለእግዚአብሔር ጸልየን እንጨርስ ወገኖቼ ይሄ ክቡር አምላክ ደግሞ አባታችን ስለሆነ ይሄ ክቡር አምላክ አባታችን ስለሆነ ሳትነግሩት አትውጥ ወንድሞች ናቶች አንዱ ለሶስት ደቂቃዎች አሉ ምናልባት በልባችሁም በአንደበታችሁም ሊለምድባችሁ ካስፈለገ ኢትስ ግድ አውት ቃሉን አባ አባ እግዚአብሔርን የሚያከብረውም እግዚአብሔርን የሚወደውም እግዚአብሔርን የሚያስጠጋውን እግዚአብሔርን በሩቅ የሚያከብረውም ሰው ታንኪ አመሰግናሃለሁ ማለት በጣም ያስፈ ይሄ ጸሎታችንን ጊር እንዲያረገው አጸላለያችንን ይቀይረዋል ወገኖች አጸላለያችንን የሚቀይረው እግዚአብሔርን እንደ አባት እግዚአብሔርን በሰማያት የምትኖር ሃሌሉያ አባ አባታችን በጣም የምትወደን አባታችን አባ ብለን ስንጠራህ በብዙ ደስታና ክብሮት የምንጠራህ አባታችን በመስቀላይ አምጠህ የወለድከን አባታችን በደመህ ያጠብከን ዋጋ የከፈልክልን የቅርባችን የሆንክ አባታችን እናመሰግናል ይህ የልጅነት ስልጣን የተሰጠን መብት እንዳናራክሰው ቸል እንዳንለው በፊት ስንቀርብ ስናመልክ ስንጸልይ እንደ ከንቱ እንዳናየው የልጅነት መንፈስ በውስጣችን እንደገና በኃይል በትኩስነት እንዲፈስ ከልጅነት ወደ እንዳንሄድ ወደ እንዳናድግ ወደ እንዳንቀየር ጌታችን ሆይ በአንተ እንደ ልጆች እንድንኖር እንደ ተወደዱ ልጆች እንድንጸልይ እንደ ተወደዱ ልጆች እንድናመልክ ጌታ እግዚአብሔር ሆይ ይሄ ምስልህ በልባችን በአእምሯችን የተሳለ የተተከለ እንዲሆን በፍቅር ልብ የተሰበረ አባ የሚል ልብን እንድትሰጠን አቤቱ ስንጸልይ ስናመልክ ጌታ እግዚአብሔር ይሄ ልብ እንዲበዛልን የቆሰሉ ልቦች እንዲፈወሱ አባቶች የጎዷቸው ክፉ አባቶች ያስጨነቋቸው ክፉ አባቶች ያሳደጓቸው በክፉ አባትና በአባትነት ምክንያት አባትነትህን መቀበል አስቸግራቸው የሚፈውሰው እጅህ እንዲነካቸው ዛሬ ቅርብነትህ እንዲያገኛቸው ዛሬ ልባቸው እንዲፈወስ ዛሬ አባ ብለው እንዲወጡ ዛሬ አባትነትን ኤምብሬስ አድርገው እንዲወጡ ዛሬ ጌታ እግዚአብሔር ሆይ ጸልያለው አንተ ደግሞ ሰማይ ከሰማያት በላይ ያለ ሰማይ ይይዝ ዘንድ ከቶ የማይችል እውቀት የማይመረመር የነገስታት ሁሉ ንጉስ የጌቶች ጌተ በቅርብ የሚያውቁህ በጣም ቀርበው ባወቁህ ቁጥር እንደ ሞተ ሰው የተዘረዱልህ አውቀን የማንጨርስህ የምናከብርህ የምንገዛልህ አባት ነህ እናመሰግንሃለን ይሄ ቅርብነትህ ምጡቅነትህ በልባችን እንዲነግስ እለምናለሁ የሚጸልይ ህዝብ አድርገን ጌታችን ነው ጸሎትን ለመብላት ከወጣ ክፉ ህመም ጌታ እግዚአብሔር ወጣቶችንም ተላላቆችንም ተናናሾችንም እንድትጠብቅ ለምናለሁ በምድሪቱ ላይ የተለቀቀ ጌታ ሆይ ጸሎትን የሚያክፋፋ አንተን ማምለክን የሚያክፋፋ ሰውን የበላይ የሚያደርግ እግዚአብሔር አምላክ ሆይ ለማቴሪያል ለገንዘብ የሚያሰግድ ለሰክሰስ የሚያሰግድ እግዚአብሔር አምላክ ሆይ ክፉ እንዳያገኛቸው ከክፉ አድነን ተብሎ እንደተጻፈ ከክፉ እንድጠብቃቸው እያንዳንዳቸውን ለአንተ አሳልፌ ይሰጣለሁ አብዝቶ የሚጸልይ አጥብቆ የሚጸልይ ወደ አንተ የሚቀርብ ህዝብ እንድታደርገን እጸልያለሁ ክብር ለአንተ ይሁን ህዝብ ሲወጣ እንድትባርክ ከነርሱ ጋር እንድትሆን በሞገስ ከእያንዳንዳችን ጋር እንድትሆን ሁላችንን ለአንተ አሳልፌ ይሰጣለሁ እናመሰግናሃለን በጌታ በኢየሱስ ክርስቶስ ስም አሜን